የማክሰኞ ውዳሴ። አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በዚህ በቅዱስ ቁርባን በሥጋ በደም መለኮት እንዳለህ አውቃለሁ። ይህንንም ስላወቁ ከክብር ሁሉ የከበረ ሥጋህን ከሰማያዊ ክብር ሁሉ ጋር አከብራለሁ። በዚህ በሚታየው ኅብስት መልክ እንድቀበል አምናለሁ። ከክብር ሁሉ የከበረ ደምህን ከሰማያዊ ክብር ሁሉ ጋር አከብራለሁ። በዚህ በሚታየው ወይን መልክ እንድቀበል አምናለሁ። ስግደት የሚገባው ግሩም መለኮትህንም እንድቀበል በፍጹም ልብ አምናለሁ። እንዲህም ከሆነ አንድ ቀን ፈጣሪን፣ ጠባቂን፣ ፈራጄን፣ መድኃኒቴን እቀበላለሁ። ዳግመኛም ይህንን ቅዱስ ቁርባን በኅብስትና በወይን አካል እንደማገኘው አምናለሁ። ኅብስትና ወይን መሆን እንደሌለበትም አምናለሁ። የዓለም ሁሉ ፈጣሪ በመንግሥተ ሰማይ ኪሩቤል፣ ሱራፌል የሚሰግዱልህ አንተ ነህ። ንጉሠ ነገሥት አንተ ተሰውረህበት እንዳለህ አውቄ አምኜ እቀበለዋለሁ። አምላኬ ሆይ ይህ ቃል እንደተናገርከው ነውና ያንተ ቃል ነው እንጂ የሌላ ቃል አይደለም። ያንተ ቃል ስለመሆኑ እናታችን ቤተ ክርስቲያን የምታምነውን ሁሉ አምናለሁ። እውነተኛ ምስጢር አይደለም ለሚለኝ ነፍሴን ለሞት እሰጥበታለሁ። አምላኬ ሆይ እኔ የማይገባኝ የምድር ትል ስሆን አንተን አምላኬን ልቀበል እንዴት እችላለሁ? መላእክት የሚሰግዱልህ የዓለም ሁሉ ጌታ፣ የሰዎች ሁሉ መሰብሰቢያ አንተ ነህ። በአንተ ፊት ከንቱ ነገር የምመስል ነኝ። አንተ ግን ግሩም አምላክ ነህ። እንዲህ ስትሆን አንተን ልቀበል እንዴት እችላለሁ? መቀበሌ ሲቆይና አንድ ጊዜ እንኳን ዓይንህን መልሰህ ልታይኝ በእውነት የማይገባኝ። ጌታዬ ሆይ አንተስ ከሰማይ የወረድህ ከእኔ ጋር ልትገናኝ፣ እኔን ደስ ልታሰኘኝ፣ ሥጋህን ደምህን ልትመግበኝ መጣህልኝ። ነገር ግን ምንም አንተ እንዲህ ባለ ቸርነት ብትመጣልኝ እኔ ስለ ክፋቴ ብዛት አንተን ልቀበል በእውነት የማይገባኝ እንደሆንሁ አምናለሁ፣ እታመናለሁ። ዳግመኛም እኔ በአንተ ፊት የተዋረድሁ ረብህ ጥቅም የሌለኝ ፍጡር ነኝ። ረብህ ጥቅም የሌለኝ ፍጡር ብቻ እንኳን አይደለሁም፣ ሕግህን ያፈረስሁ ታላቅ ኃጢአተኛ ነኝ እንጂ። ጌታዬ አንተ ታውቀኛለህና ምን እነግርሃለሁ? ካንተ ስንት ጊዜ የሸፈትሁበትም ቁጥር የለውም። የነፍሴ ጌታ የነፍሴ ንጉሥ አንተ ብቻ ስትሆን በሽፍትነቴ ብዙ ጊዜ ከነፍሴ አስወጥቼ ሰጥቼሃለሁ። በአንተ ቦታ ስለ አንተ ፈንታ ያንተንና የኔን ጠላቶች ዛሬ አግብቼ አኑሬአለሁ። አግብቼ ያኖርኳቸውም ያንተና የኔ ጠላቶች ሰይጣንና ኃጢአት ናቸው። አንተ ግን ምሕረት ልማድህ ነውና እኔ እንዲህ ያለ ክፋት ሳደርግብህ እየኖርሁ ክፋቴን ሁሉ ሳታስብ በመሐሪነትህ ወደ እኔ ትመለሳለህ። ዕድሜ ለንስሐ ትሰጠኛለህ። ራስህንም ሰጥተህ በነፍሴና በሥጋዬ ባለቤት ትሆናለህ። ይህንንም ሁሉ ማድረግህ ለእኔ ፍቅርህን ለማብዛት ብቻ ነው እንጂማ ከኔ ትርፍ ነገር አገኛለሁ ብለህ አይደለም። ፍቅርህንስ ለማብዛት ካልሆነ ፍጥረትህ ሁሉ በአንተ ፊት ጻድቅ አይደለምና የመላእክት ሁሉ ጻድቅነትን እንኳን የኔ ብቻ ቢሆን ጻድቅነቴን አስበህ አንተ ወደ እኔ ልትመጣ አይገባኝም ነበር። እኔም አንተን ልቀበል የሚገባኝ አይደለሁም። ጌታዬ ሆይ አንተን የዘላለም ንጹሕ እንደሆንክ ሳውቅ አሁን በድካሜ ልቤ በወስላታ አንደበቴ ክፋት አንድ ሰዓት እንኳን በማይለየው ልቤ አንተን ልቀበል እንዴት እችላለሁ? ነገር ግን የማይገባኝ እንደሆንኩ አምናለሁ፣ እታመናለሁ። ሰውን የፈጠርህ ሆይ በወሰንከው ሥርዓት ከፊትህ ቆም ዘንድ አጽናኝ። ነፍስን የተከልክ አጥንቶችን ያለመለምክ ጌታዬ ሆይ የሥራዬን ክፋትና ኃጢአቴን አታስብ። ያፈርሁ የተዋረድሁ እኔ በፊትህ እፈራለሁና ወደ ይቅርታህ ትጠራኝ ዘንድ ተስፋህን አቆይ። አቤቱ ስምህን ለካደ የሠራኸውን አስብ። ከካደ በኋላም ከገሃነም አውጥተህ ተድላ ወደሚደረግበት ወደ ገነት መለስከው። ተስፋውንም ካንተ አልቆረጠም።
ችግረኛ የምሆን የኔን የክፉ በደሎችን ሰውር። የኃጢአቴንም መጋረጃ ቀደድ። የፊቴንም ጥቁረት በእውነተኛ የፍርድ ቀን መጽሐፍት በፊት በተገለጹ ጊዜ አታሳፍረኝ። አቤቱ በፍጥረትህ ሁሉ በምትፈርድበት ጊዜ በፊትህ ያፈርሁ የተጨነቅሁ አንደበተ ዲዳ ነኝና ካንተ ልለምን ልማልድ አልደፍርም። ስለዚህ አታሳፍረኝ። አቤቱ እኔ ደስ አላሰኘሁምና በፊትህም ጥቂት እንኳን በጎ ነገር አላደረግኩምና በክፋቴ ብዛት በአእምሮዬ ማነስ አፌ ረክሳለች ሸታለች እንጂ። በረከሰች አንደበቴ ይናገራል። ያደፈ ፊቴንም ወደ አንተ አቀናለሁ። ይቅር እንድትለኝ ወደ አንተ ለምን እማልድ ዘንድ እኔ ፍጥረትህ ነኝና በምታስፈራ በምታስደነግጥ በግርማ መለኮት በተገለጽህ ጊዜ ኃጢአትን ተመልቼ ከፊትህ ሳልቆም መላእክት አንተን ለማመስገን አንተን ለማድነቅ በወረዱ ጊዜ በገናና ስምህ ስለአመኑ በመከራ በመገዛት የነበሩ ሰዎች ሁሉ ሕዋሳት ይሰበሰቡ ዘንድ በነጋሪት በተጠሩ ጊዜ ፍጥረትም ሁሉ የኃጢአት ሸክም ተሸክሞ በሚያስፈራ ዙፋንህ ፊት በሚቆሙበት ጊዜ የሰሩትን ክፉውንም በጎውንም ሁሉ ያን ጊዜ ስራችን ይታወቃል፣ ምስጢራችንም ይወጣል፣ መጋረጃችንም ይገለጣል። አቤቱ የሐሳራችንና የኀፍረታችን ደብዳቤ በመላእክት ፊት ይዘረጋል። ስራችን ሁሉ በፍጥረት ሁሉ መካከል ይነበባል። አቤቱ ጌታዬ ሆይ የዛች ሰዓት ግርማዋ ምን ያህል ይሆን? በሚያስፈራና በሚያስደነግጥ ዙፋንህ ተቀምጠ በታየህ ጊዜ ክብርህም በፊት በተገለጠ ጊዜ የፈጠርከውን ፍጥረት በቅንነትና በእውነት በገዛህ ጊዜ የተሰወረውም ሁሉ በታየ ጊዜ ጻድቃንም ከኃጥአን በሚለዩበት ጊዜ አለኝታ ጌታዬ ኢየሱስ ክርስቶስ ሆይ የመከራዋ ግርማ ሊያዩት ስለሚያስጨንቅ ስለዚያች ሰዓት ይቅርታህን እፈልጋለሁ። በፊትህ በሰራሁት ኃጢአቴ ከባሪያህ ጋር አትከራከር። በይቅርታህ ነው እንጂ ከፍርድህ መዳን የሚቻለው የለም። አቤቱ ጌታዬ መምህሬ ሆይ ከዚች ከምታስጨንቅ ፍርድ አድነኝ። የሕይወት ያይደለ ፍርድ ከሷ ስለመጣበት ሰው ሁሉ የሚጨነቅባት አሁንም ጌታዬ ሆይ ነፍሴን ከዛች ሰዓት ታድናት ዘንድ ከገሃነም ፍርድም ታድነኝ ዘንድ እለምንሃለሁ። በለጋስነትህና በቸርነትህ በርኅራኄ ከወዳጆችህ ጋር ትቆጥረኝ ዘንድ አሜን ይደረግልኝ። ጌታዬ ኢየሱስ ክርስቶስ ሆይ እለምንሃለሁ። ይቅርታህን በላያቸው ካፈሰስክ በመከራቸው ከወደድካቸው ጋር ዕድል ትሰጠኝ ዘንድ ለእኔስ በፊትህ ለመቆም ለይቅርታህ የሚስማማ በጎ ሥራዬ አይታየኝም። በይቅርታህ እታመናለሁ እንጂ በበጎ ሥራቸው ላገለገሉህና ለሚወዱ ለነገርካት ለዘላለም ደስታ በለጋስነትህ የበቃሁ ታደርገኝ ዘንድ ጌታዬ ሆይ የቆጠርኩ የረከስኩ እኔን ይቅር በለኝ። አቤቱ ምሳሌው ወደማይነገር ብርሃን አግባኝ። የጠቆረ ፊቴንም በእውነተኛ ንስሐ እሳት በፈላ እንባ እጠበኝ። አሜን በእውነት ይደረግልኝ። የዳዊት መዝሙር 24 በሚለው አምላኬ ሆይ ነፍሴን ወደ አንተ አነሳለሁ። አቤቱ በአንተ አምኛለሁና ለዘላለሙ አልፈር። ጠላቶችም ደስ አይበላቸው፣ በአንተ ያመኑ ሁሉ ያፍሩምና ዘወትር የሚበድሉ ግን ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ፣ በቸርነትህም ምራኝ። አንተ ኃይሌ ነህ መድኃኒቴም ነህና እዘንልኝ። ዘወትርም አንተን ተስፋ አድርጋለሁ። አቤቱ ይቅርታህን አስብ፣ ቸርነትህም ለዘላለም ነውና። ባለው እውቀቴና በልጅነቴ ጊዜ የነበረ ኃጢአቴን አታስብብኝ። አቤቱ ስለ ቸርነትህ እንደ ይቅርታህ አስበኝ እንጂ እግዚአብሔር ቸር ነው ቅንም ነውና። ስለዚህ የሚስቱትን መንገድ ይመራቸዋል፣ ለቅኖችም ፍርድን ያስተምራቸዋል፣ ለነገሮችም መንገድን ያመለክታቸዋል። ኪዳኑንና ምስክሩን ለሚጠብቁ የእግዚአብሔር መንገድ ይቅርታና እውነት ነው። ቤቱ ኃጢአቴ ብዙ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? እሱም የመረጠውን መንገድ ይመራዋል። ነፍሱም በመልካም ቦታ ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔርን ለሚፈሩ ኃይላቸው ነው፣ ለሚጠሩትም እግዚአብሔር ምስክራቸው ነው። ሕጉንም ያስተምራቸዋል። ዓይኖቹም
ዘወትር ወደ እግዚአብሔር ናቸው፣ እሱ እግሮቹን ከወጥመድ ያወጣቸዋልና። ወደ እኔ ተመልክተህ ይቅር በለኝ፣ ብቸኛ ነኝ ችግረኛም ነኝና፣ የልቤም ሐዘን ብዙ ነውና፣ ከመከራዬ አድነኝ። መከራዬንና ድካሜን ኃጢአቴንም ሁሉ ይቅር በለኝ። ጠላቶችም እንዳይበዙ በግፍ ይጸሉኛል። ነፍሴን ጠብቀህ አድነኝ፣ ባንተም አምኛለሁና አልፈር። ፍጹምነትና ቅንነት ይጠብቁኝ፣ አቤቱ አንተን ተስፋ አድርጌያለሁና።